ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ዘውትር በዚህ ሰዓት ከዓለም አቀፍ አድቬንቲስት ሬዲዮ እየተዘጋጀ በሁለት ሳምንት አንድ ጊዜ የሚቀርበው የጤና መሰናዶ እነሆ አሁን ጀመረ። በጌታ የተወደዳችሁና የተከበራችሁ አድማጮቻችን እና ተከታታዮቻችን ጤና ይስጥልን። እንደምን ሰነበታችሁ? የጌታ መልካም ፈቃድ ሆኖ በአየር ሞገድ እንገናኝ ዘንድ ስለሆነ እግዚአብሔርን ከሁሉ በማስቀደም እናመሰግናለን። ዛሬም በፕሮግራማችን ልዩ መንፈሳዊ መልእክትና ጤና ነክ የሆኑ ዝግጅቶችን አካተናል። በመጀመሪያ ወንድም ኤፍሬም ዮሐንስ ወደ አዘጋጀው የጤና ዝግጅት እንተላለፋለን። መልካም የበረከት ጊዜ እንዲሆንላችሁ እየተመኘን አብራችሁን ቆዩ። የፍቅር ግብዣችን ነው። Yesus
ተወደዳችሁና የተከበራችሁ አድማጮቻችን ነው ከመጋቢት 22 2005 ዓመተ ምህረት ጀምሮ አሁን የምናስተላልፍበት ያየር ሞገድ ወደ 25 ሜትር ባንድ ወይም 11610 ኪሎ ሄርዝ የሚቀየር መሆኑን በትህትና እናስተውቃለን። ከመጋቢት 22 2005 ዓመተ ምህረት ጀምሮ ዘወትር ማለዳ ከ12 ሰዓት ከ30 እስከ 1 ሰዓት ድረስ የሚተላለፉ የአማርኛ ቋንቋ ፕሮግራሞችን እንድትከታተሉ በጌታ ፍቅር እንጠይቃችኋለን። ለሚኖራችሁ ማንኛውም ጥያቄ በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ወይም በአጭር የጽሑፍ መልእክት በ0931 670027 አድርሱን። ጌታ ይባርካችሁ። ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ያማርያም በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላልሻ ነበረባት። በዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ እውሮች፣ አንካሶችና ሰውነታቸውም የሰለለ ብዙ ሰዎች ይመላለሱባት ነበር። እንደምን ቆይታችኋል የተከበራችሁ አድማጮቻችን? ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምጽ የአማርኛው ቋንቋ የጤና ዝግጅት ክፍል እነሆ ለእናንተ ይበጃል ይጠቅማል ብሎ ያመነባቸውን ፕሮግራም እነሆ ባየር ላይ ይዞ ተገኘ። አብራችሁን እንድትቆዩ የምንጋብዛችሁ የቴክኒክ ባለሙያዎቹ የዝግጅት ክፍሉ መሪዎች በአንድነት በመሆን ነው። አብራችሁን ቆዩ። መልካም ጊዜ። ከ35 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህንን የታመመ ሰው ተኝቶ ባየ ጊዜ ብዙ ጊዜ እንደቆየ አወቀ። ልትድን ትወዳለህን ብሎ ጠየቀው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረው አገልግሎት ይህን ሰማያዊውን እቅድ በሰዎች ሕይወት ተግባራዊ ሆኖ ያይ ዘንድ ይወድ ነበር። የሰው ልጆች በሀብትና ክብር፣ በእውቀት፣ በዝና፣ በቤተሰብና በተለያዩ የሕይወት ክፍሎች ስኬትን ያገኛሉ። እጅግ በጣም ጥቂቶቹ ደግሞ ሙሉ ሰው ወደ መሆን ይደርሳሉ። እግዚአብሔር ለኛ ያለው እቅድ በአካል በአእምሮና በመንፈስ የተሟላ ሰዎች እንድንሆን ነው። እግዚአብሔር የሚሰጠው መልእክት የሰው ልጅ ወደ ሙሉነት እንዲያድግ ጉልህ አስተዋጽኦ የሚያደርግ ነው። ይህንን መልእክት በየዕለት ሕይወታችን ተግባራዊ ስናደርግ ራስን በመግዛት የሚገኙትን በረከቶች አምላካችን ይሰጠናል። የመጽሐፍ ቅዱስ ማደሪያዎች እንድንሆን ፍሬም እንድናፈራ ይሆናል ማለት ነው። በግል ሕይወታችን ከምንጠቀምበት በተጨማሪ ሕዝቤ ሆይ ከእርሷ ውጡ፣ በኃጢአትዋ አትተባበሩ፣ ከመቅሰፍቷ እንዳትቀበሉ የሚለውን መልእክት በሕይወታችን ይበልጥ ማሳየት እንችላለን። ኃጢአት ካመጣ ውድቀት ጠማማነት ልንወጣ ይገባል።
ብዙ ሰዎች ይህ እንዴት ሊሆን ይችላል ብለው ጥያቄ ያቀርባሉ። ጤናችንን መጠበቅ፣ ቤተሰባዊ ኑሯችንን ማስተካከል፣ በአለባበስና በአስተሳሰብ መለየት እንዴት ይቻላል ብለው ይጠይቃሉ። ቤተሳይዳ የነበረው ሽባ ሰው ለምን እንዳልተፈወሰ ለጌታ ኢየሱስ ብዙ ምክንያት ሰጥቶት ነበር። ጌታ የሰጠው ምላሽ ግን አንድ ነው። ተነሳ፣ ተመላለስ። ለዚች እየጠፋች ላለች ምድር ተስፋዋ እኛ ክርስቲያኖች ነን። ለኑሯችን የሰጠንን ብርሃን ካልኖርንበት፣ ለሌሎች ምሳሌ ካልሆንን፣ ሰዎችን ዓለም እየደረሰበት ካለው ጥፋት እንዲወጡ መጥራት እጅግ ከባድ ይሆንብናል። ምክንያታችንን ወደ ጎን በመተው መልካሙን መምረጥ ያስፈልገናል። ሙሉ ሰው ወደ መሆን ማደግ ያስፈልገናል። በእኛ በሰዎች ዘንድ የማይቻል ቢመስልም ለሰው የማይቻል ለእግዚአብሔር ይቻላል እንደሚለው ቃል በአምላካችን ልንተማመን ያስፈልጋል። እግዚአብሔር አምላክህ ያዘዘህን ትእዛዝ ብትሰማ፣ ዛሬም ያዘዝኩትን ትእዛዝ ብታደርግ ብትጠብቀውም፣ አምላክህ እግዚአብሔር በምድር ላይ ከፍ ከፍ ያደርግሃል። ታዲያ እኛም ለእናንተ እግዚአብሔር አምላካችሁ ያዘዛችሁን ታደርጉ ዘንድ ጸጋው ተትረፍርፏል እንላለን። አብራችሁን ስለ ቆያችሁ እናመሰግናለን። ሳምንት በሌላ መሰናዶ እንጠብቃችኋለን። አብረናችሁ የነበርነው የቴክኒክ ባለሙያዎቹ ከዝግጅት ክፍሉ መሪዎች ጋር በአንድነት በመሆን ነበር። ወደ ቀጣዩ ፕሮግራም እንሸጋግራለን። በነበረን ቆይታ መልካም በረከት እንዳገኛችሁ ተስፋ እናደርጋለን። አሁን በፕሮግራማችን አጋማሽ ላይ እንገኛለን። ከዚህ በመቀጠል ደግሞ ወንድም አትክልት ኢሳያስ ወደ አዘጋጀው እልፍ እልፍ በሉ ወደሚለው መንፈሳዊ መልእክት እንተላለፋለን። የዓለም አቀፍ አድቬንቲስት ሬዲዮ ነው። ጌታ የተወደዳችሁ የእግዚአብሔር ልጆች እንደምን ከረማችሁ? ያምላካችን የእግዚአብሔር ስም ለዘላለም ብሩክ ይሁን። ከአድቬንቲስት ዓለም አቀፍ ሬዲዮ እልፍ እልፍ በሉ በሚል መሪ ርዕስ የጀመርነውን ጥናታችንን ታስታውሳላችሁ። እስካሁን ሁለት ክፍለ ጊዜዎች ያህል በዚህ መሪ ርዕስ አብረን የእግዚአብሔርን ቃል አጥንተን ነበር። ኢሳይያስ ምዕራፍ 52 ቁጥር 11 ላይ ያለውን የመጽሐፍ ቅዱስ ክፍል ካነበብን በኋላ ወደ ዛሬው ጥናት እንሄዳለን። ትንቢተ ኢሳይያስ ምዕራፍ 52 ቁጥር 11 እናንት የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ። እንጸልይ። እልፍ በማለት የምትታወቅ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። አባታችንና መድኃኒታችን ሆይ በዚህች ማለዳ ደግሞ ልጆች እንድትባርክ ለልጆች እንድትናገረን የዘላለም አባት የሚያስፈልገንን ቃልህን እንድትቆርስልን እንጸልያለን። እልፍ እንድታደርገን በዘመናት መካከል እንዳሉት የአንተ ልጆች ዛሬም ያለን በስም እየተጠራን ልጆችህ እልፍ እንድንል እንድትረዳን እንጸልያለን። ክፉ ሁሉ በኢየሱስ ስም የወደቀ ይሁን፣ በጌታችን በኢየሱስ ስም አሜን። የተወደዳችሁ ወገኖች እስካሁን በነበሩን ክፍለ ጊዜዎች እልፍ ማለት የእግዚአብሔር ባህሪ እንደሆነ አንድ ክፍለ ጊዜ ነበረን። እስካሁን በዚህ ርዕስ የነበረን ሁለት ነጥቦችን ግን አይተን ነበር። እግዚአብሔር አምላክ ሰይጣን የተለያዩ ዕቅዶች በሚያቅድበት ጊዜ ሰብአዊ ዘርን ለማሳት አመፅንና ጥፋትን ወደ ምድር ለማምጣት በሚያስብበትና በሚቀምርበት ጊዜ ከዚያ ያለፈ እልፍ ያለ ሐሳብ እንዳለውና ዳግም ለልጆቹ የዘላለምን ሕይወት ፊት ከነበብንበት ከፍ ያለን ማዕረግ እንደ ሰጠን በክርስቶስ ኢየሱስ አይተን ነበር። ቀጥሎም አይተን የነበረው ጌታችን ኢየሱስ ክርስቶስ አጋንንት
በማቴዎስ ምዕራፍ 8 ላይ ወደ እርያ ንግባ ብለው በጠየቁት ጊዜ እንደፈቀደላቸውና በዚያኔ አጋንንት ስሌት እንደነበረው ጌታ ኢየሱስ ደግሞ ከዚያ እልፍ ያለ ስሌት እንደነበረው አይተን ነበር። ክብር ለእግዚአብሔር ይሁን። ትውድዳችሁ ወገኖች፣ እንግዲያውስ እልፍ በሉ የሚለው ታላቅ የእግዚአብሔር ምክር ለልጆቹ የተሰጠ ብቻ ሳይሆን የራሱም ባህሪ እራሱም የሚታወቅበት ዋና መገለጫው እንደሆነ አይተን ነበር። አሁን የእግዚአብሔርን ልጆች ደግሞ ያያየን እንዴት በሕይወታቸው እልፍ እንዳሉ ማየት እንጀምራለን። ዛሬ የምናየው የአቤልን ታሪክ ይሆናል። ትውድዳችሁ ወገኖች፣ ይህንን ታሪክ የምናገኘው በዘፍጥረት መጽሐፍ ምዕራፍ 4 ላይ ነው። ከቁጥር 1 ጀምሬ ያነባለሁ። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ፣ አቤል ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየንና ወደ መሥዋዕቱ ግን አልተመለከተም ይላል። ኦ እልፍ ስላለው የአቤል መሥዋዕት ክብር ለእግዚአብሔር ይሁን። የተወደዳችሁ ወገኖች፣ በመጽሐፍ ቅዱስ ላይ በግልጽ የተጻፈ ነገር ባይኖርም እኔ ግን እንደማምነው ይህ በምድር ላይ የመጀመሪያው መሥዋዕት ማቅረብ ነው ብዬ አላስብም። የብሉይ ኪዳን አምልኮ ወይም የቤተ መቅደሱ አገልግሎት ማዕከል መሥዋዕት እንደመሆኑ ልክ እግዚአብሔር በጋርዶ አዳምንና ሔዋንን ቁርበት ካለበሳቸው ጊዜ አንስቶ በእርግጥ ያም ራሱ ታርዶ የኃጢአት ራቁትነታችንን ሊሸፍን ያለው ምሳሌ የክርስቶስ ጥላ ነበር። ከዚያን ወዲህ አዳም በርካታ መሥዋዕቶችን ሳያቀርብ አልቀረም። በነገራችን ላይ ፓትርያርክስ ኤንድ ፕሮፌትስ በሚል መጽሐፍ ይህ ሐሳብ አለ። በትንቢት መንፈስ አዳም መሥዋዕቶችን ያቀርብ እንደነበረ፣ ለልጆቹም ያስተምራቸው እንደነበረ ተጽፏል። የተወደዳችሁ ወገኖች፣ አዳም በርካታ ጊዜያት መሥዋዕቶችን አቅርቧል። ምናልባት ልጆቹም ደግሞ እዚህ ቦታ ላይ ዘፍጥረት ምዕራፍ 4 ላይ ከተዘገበው መሥዋዕት ሌላ መሥዋዕቶችን ከዚህ ቀደም ሳያቀርቡ አልቀረም። ቃየንም ሌሎች መሥዋዕቶችን ከዚህ በፊት አቀርቦ ነበር። አቤልም ከዚያ በፊት አቀርቦ እንደነበር አስባለሁ። አቤል ግን ሁል ጊዜ የሚያሳስበው አንድ ነገር አለ። እልፍ እልፍ። ሃሌሉያ። አዳም ሲያቀርብ እንዳየሁት ብቻ ያለ መሥዋዕት አላቀርብም አለ አቤል። ታላቅ ወንድሜ ቃየን እንደሚያቀርበው አይነት ብቻ መሥዋዕት አላቀርብም አለ። እኔም ትላንት ወዲያ እንዳቀረብኩት ያለ ብቻ አላቀርብም አለ። ነገር ግን እንዲህ አለ፣ እልፍ እልፍ እላለሁ አለ። የተወደዳችሁ ወገኖች፣ የእግዚአብሔር ቃል እንዲህ ይላል፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ ይህንም አዘውትር ይላል ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ። እደጉ ይላል በተለያዩ ቦታዎች የእግዚአብሔር ቃል፣ እደጉ። አቤል እንዲህ አለ፣ ማደግ እፈልጋለሁ፣ በነበርኩበት መገኘት አልፈልግም፣ እልፍ እልፍ እላለሁ እንዳለ እናያለን። ወገኖች፣ እልፍ ማለት ከእከሌ ብቻ እልፍ ማለት አይደለም፣ ከእከሊት ብቻ እልፍ ማለት አይደለም። ከራስም፣ ከትላንት ማንነት፣ ከትላንት ሕይወት፣ ከትላንት እምነት፣ ከትላንት አገልግሎት እልፍ ማለት አለ። አቤል እንደዚህ አለ። በጌታ የተወደዳችሁ ወገኖች፣ እልፍ ሲባል መንገዱ ሁሉ ጨርቅ በጨርቅ ነው ማለት አይደለም። አቤል እልፍ ባለ፣ አቤል እግዚአብሔር የሚወደውን ከበኩሩ ከምርጡ መሥዋዕቱን ባቀረበ፣ በርታ ሊለው ሲገባ ታላቅ ወንድሙ ተነሳበት ይላል። ተነስቶም ምን አደረገው? በሰይጣን ተገፋፍቶ ገደለው። የተወደዳችሁ ወገኖች፣ ሰይጣንን እጅግ የሚያስቆጣው ነገር፣ እጅግ የሚያበሳጨው ነገር ቢኖር የእግዚአብሔር ልጆች እልፍ ሲሉ ነው። ባሉበት የሚቀሩ ከሆነ ወይም ወደ ኋላ የሚያፈገፍጉ ጉዞ የሚጀምሩ ከሆነ ሰይጣን ችግር የለበትም። ነገር ግን ያሉበት የማይመቻቸው ሲሆን
ወደ ላይ ሲያቀኑ ወደፊት እልፍ ሲሉ ሰይጣን ይቆጣል በአቤል ላይ ተቆጣ ገደለው ነገር ግን ይተወደዳቸው ወገኖች በአምላኩ ታምኖ በአምላኩ ጎዳና እልፍ የሚልን ሰው ሞት የሚያስቆመው ይመስላችኋል በፍጹም በፍጹም የእግዚአብሔር ቃል ይህንን ያረጋግጥልናል አቤል እልፍ በማለት ምክንያት ተገደለ የእግዚአብሔር ቃል ዕብራውያን ላይ ምዕራፍ 11 የእምነት ጀግኖችን የእምነት አባቶችን ሲዘረዝር እንዲህ ይላል ዕብራውያን ምዕራፍ 11 ቁጥር 4 አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል ሃሌሉያ የተወደዳችሁ ወገኖች አዎ እውነት ነው አቤል ሞቷል ነገር ግን ያንን ሰይጣን እልፍን ለማኮላሸት ያመጣውን ሞት እግዚአብሔር እልፍ ለማለት ተጠቀመበት እልፍ በማለት የሚታወቅ አምላክ የአቤልን መስዋዕት የአቤልን መልእክት የአቤልን ትምህርት ጎልቶ እንዲወጣ በቃየን መገደሉን ድምጽ ማጉ ያደርጎ ተጠቀመበት ክብር ለእግዚአብሔር ይሁን አላውቅም ምናልባት ቃየን አቤልን ባይገለው ኖሮ እንደሌሎቹ ጥሩ መስዋዕት አቅራቢዎች እንደሌሎቹ ጥሩ አማኞች አንድ ጥሩ መስዋዕት አቅራቢ ሆኖ ይቀር ይሆናል ዛሬ ግን ይላል የእግዚአብሔር ቃል አቤል አንቀላፍቶ ሳለ አቤል ሞቶ ሳለ ከትውልድ ትውልድ የሚሻገር ጥርት ባለ ቋንቋ የሚሰማ በዚህች ማለዳ እንኳን እኔና እናንተ ከእግዚአብሔር እግር ስር ቁጭ ብለን የምንካፈለውን ስብከት አቤል እየሰበከ ነው ክብር ለእግዚአብሔር ይሁን ሞቶ ሳለ በመስዋዕቱ በኩል ይናገራል ይላል እግዚአብሔር ቃል የተወደዳችሁ ወገኖች እልፍ በሉ እልፍ እንበል ይሄ የእግዚአብሔር ምክር ነው ይሄ የእግዚአብሔር የፍቅር ትእዛዝ ነው ደግሞም እርሱ ራሱ አርአያ ሆኖ ያሳየን የሕይወት ገጽታ ነው እልፍ ማለት አንድ ጊዜ የኢትዮጵያ የግል ጋዜጣ አንዱን ሳነብ ስለ አሜሪካ ፕሬዝዳንቶች እንዲህ የሚል የተጻፈ አነበብኩ አንድ የአሜሪካ ፕሬዝዳንት ይላል የበለጠ ሀብታም የሚሆነው የበለጠ ገቢ የሚያገኘው የፕሬዝዳንትነት ስልጣኑ ሲያበቃ ነው ይላል የሚገርም ነው አይደል እንዴት ብላችሁ ትጠይቁ ይሆናል የተለያዩ ኩባንያዎች የቦርድ አባል ይሆናል በተለያዩ ስብሰባዎች እየተጋበዘ ንግግር እንዲያደርግ ይጠየቃል ያን የሚከፈለዋል ብቻ አንድ የአሜሪካ ፕሬዝዳንት አስቡት ፕሬዝዳንት ሆኖ ያለ ያለው ደሞዝ አለ ያለው የተለያየ ጥቅማ ጥቅም አለ ነገር ግን ይላል ጋዜጣው በቃ ከገቢ አንጻር ከሆነ ጡረታ ሲወጣ ይሻለዋል አለ የቀድሞ ፕሬዝዳንት ተብሎ ሲጠራ ይሻለዋል አለ ይህንን ሳስብ ገረመኝ ወደ ራሴ ወደ ቤተ ክርስቲያን ላመጣው ፈለግኩ ይህንን ሐሳብ ራሴን እንደዚህ ብዬ ጠየቅኩ አትክልት ሞቶ ሳለ የሚባል ነገር ምን አለ እንዲያው በሕይወት እያሉ እንዲያው በእግዚአብሔር ቤት በአካል እያሉ ውርውር ማለት ጉዳይ ነው ወይስ ከሞት የሚሻገር ነገር አለን ወንድሞቼና እህቶቼ እስኪ ራሳችንን እንገምግም ዛሬ በቤተ ክርስቲያን ዘማሪ እንሆን ይሆናል ዛሬ በቤተ ክርስቲያን ሰባኪ መሪ ዲያቆን ሽማግሌ የሕፃናት አስተማሪ የተለያየ አገልግሎት ይኖረን ይሆን ይሆናል ነገር ግን እስከ መቼ ይሆን እልፍ ያለው አቤል ግን ሞቶ ሳለ ከሞተም ከስንት ሺህ ዓመታት በኋላ ዛሬ ድረስ ይሰብካል ዛሬ ድረስ ስለ መስዋዕት ይናገራል በጌታ ፍቅር በዚህ ዓመት በቤተ ክርስቲያን ተመርጣችሁ ዋና ሽማግሌ የሆናችሁ ወገኖች አድማጮች ካላችሁ እናንተን መጠየቅ ፈልጋለሁ በቤተ ክርስቲያን አውራጃ መሪ ሰበካ ፕሬዝዳንት ዩኒየን ፕሬዝዳንት የምትባሉ በዚህ ትልቅ አገልግሎት የምታገለግሉ ወገኖች በዚህች ማለዳ አብራችሁን ካላችሁ ለእናንተ ከእግዚአብሔር ቃል አንድ ጥያቄ አለኝ እንዴት ነው
በኃላፊነት ዘመናችሁ እንደምታገለግሉ እንደምትዋዋጡ እናያለን። ነገር ግን ልክ ያ የኃላፊነት ዘመን ሲያበቃስ ልክ እንደ አሜሪካ ፕሬዝዳንቶች ለእግዚአብሔር ስራማ አሁን የበለጠ ይሻለኛል አሁን በራሴ ንጻ ሆኜ እቀዳውጥቼ የማገለግለው የወንጌል ሐሳብ አለ ነው ምንለው ወይስ በቃ ጡበታ ወጣው ጡበተኛ ጥቡተኛ እንደሚባለው ነው? ተወደዳችሁ ወገኖች፣ እግዚአብሔር በዚህች ማለዳ እኔንና እናንተን እንዲህ ይለናል። እልፍ እልፍ በሉ። እልፍ እልፍ ስትሉ ተግዳሮት ፊለፊት ሊደቀን ይችል ይሆናል። ምናልባት ሞት እንኳን ሊመጣ ይችል ይሆናል። ነገር ግን በስሜ በኔ ጸጋ በኔ መንፈስ ከኔ ጋር እልፍ እልፍ ያለን ሰው ሞት አያስቆመው። ሞት መወጣጫ ሊሆነው ይችላል። አገልግሎቱ የሚሰፋበት ሊሆን ይችላል። እዚህ ላይ እስጢፋኖስን እናስብ ይሆናል። የእስጢፋኖስ መወገብ ወንጌል ከኢየሩሳሌም ወጥቶ በዓለም ዙሪያ እንዲሰበክ ምክንያት የሆነ ነበር። ኦ እልፍ ያለ ሞት! ስለዚህ ተወደዳችሁ ወገኖች፣ እግዚአብሔር ባህሪው እልፍ ማለት ነው። የእግዚአብሔር ልጆች ሞት እንኳን ቢመጣ መገለጫቸው እልፍ ማለት ነው። በዚህች ማለዳም እኛ ከአምላካችን ጋር ቃል ኪዳን አድርገን እልፍ እልፍ ለማለት ቆርጠን ጸልየን እንድንወጣ ጌታ ጸጋውን ያብዛልን። የሌላ የእምነት አባቶችን ሕይወት እያየን ዳግም በዚህ ርዕስ እስክንገናኝ እግዚአብሔር ይባርካችሁ። መልእክቱ መልካም የሆነ በረከት እንዳገኛችሁ በማመን መልእክቱን አዘጋጅቶ ያቀረበውን ወንድም አትክልት ኢሳያስን ጌታ አብዝቶ ይባርክ ማለት እንወዳለን። እንግዲህ እየተወደዳችሁ ለዛሬ ያለንን መሰናዶ ወደ ማጠናቀቁ ደርሰናል። በስልክ መስመራችን 0115511199 የውስጥ መስመር 242 ወይም 243 ደውላችሁ ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ በመጻፍ አስተያየታችሁ ጥያቄዎቻችሁን አድርሱ። እናስተናግዳችሁ ዝግጁ ነን። ስለዚህ ደውሉልን፣ ጻፉልን። ነገ በሚኖረን ከናንተ በደብዳቤና በስልክ የደረሱንን መጽሐፍ ቅዱሳዊና መንፈሳዊ ጥያቄዎች ላይ ምላሽ በመንፈሳዊ ፕሮግራም እስከምንገናኝ ድረስ እለቱ የሰላም የበረከት እንዲሆንላችሁ በመመኘት ነው። መልካም ቀን። በሰላም አሉ። የልብ ንሽ ወደ ሱመታ